ጤና ይስጥልን የተወደዳችሁ የአንዳፍታ ቤተሰቦች እንደምን አላችሁ? የአንዳፍታ ለታይ ዜናዎች ተጀምረዋል። የዜናችንን አበይት ነጥቦች እንደሚከተለው እናስተዋውቃችሁ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የአርቲስት ሀጫሉ ሁንዴሳን ግድያ ያስከተለ በኦሮሚያ ክልል የተከናወኑ የንጹሃን ግድያዎች መንግስት የለም ያስብሉ ነበር ብሏል። ዛሬ ባወጣው ሪፖርት ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የፈረንጆቹን 2021 አዲስ አመት በማስመልከት የእንኳን አደረሳችሁ መልእክት አስተላልፈዋል። መልእክታቸውን በዜናችን እንመለከተዋለን። አምባሳደር ዲና ሙፍቲ ግብጽ ላቀረበችባቸው ስሞታ ምላሽ ሰጥተዋል። በቤንሻንጉል ጉሙዝ ክልል መተከል ዞን እየተወሰደ ባለው ህግ የማስከበር እርምጃ በርካታ ታጣቂዎች እጃቸውን ለመንግስት እየሰጡ ነው ተብሏል። የውጭ ጉዳይ ሚኒስትር ደኤታው አምባሳደር ሬድዋን ሁሴን ከሰሞኑ ለተነሳው የጎረቤት ሀገራት ውዝግብ ዙሪያ የሰጡትን አስተያየትም በዜናችን አካተናል። ጀነራል አባው ታደሰና ጀነራል ባጫ ደበሌ በአፋር ክልል ስለመገኘታቸውም በዜናችን የተካተተ ጉዳይ ነው። እነዚህን ጉዳዮች የሰማችሁ አብራችሁ እንድትቆዩ በአክብሮት ጋብዘናል። ሰነ ጊዜ በያላችሁበት። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የአርቲስት ሀጫሉ ሁንዴሳን ግድያ ተከትሎ በኦሮሚያ ክልል በተከሰተው የጸጥታ መደፍረስ የተሳተፉ ሰዎችና ቡድኖች በሲቪል ሰዎች ላይ ያደረሷቸው ጥቃቶች በሰብአዊነት ላይ የተፈጸመ ወንጀል ባህሪያትን የሚያሟሉ ናቸው ብሏል። ኮሚሽኑ ዛሬ ባወጣው መግለጫ እንዳስታወቀው ኦሮሚያ ክልል የአርቲስት ሀጫሉ ሁንዴሳን ግድያ ተከትሎ በሰብአዊነት ላይ የተፈጸመ ወንጀል ተከስቷል፣ አጥፊዎችም ህግ ፊት መቅረብ አለባቸው ሲል ያስታወቀው። እንደ ኢሰመኮ መግለጫ ከሆነ በኦሮሚያ ክልል የተከሰተው የሰብአዊ ቀውስ መንግስት ያለ አይመስልም ነበር በሚል ነው የገለጸው። በአብዛኛው በቡድን የተደራጁ ሰዎች ከቦታ ቦታ የተንቀሳቀሱ በርካታ ሰላማዊ ሰዎችን በአሰቃቂ ሁኔታ መግደላቸው፣ የአካልና የስነ ልቦና ጉዳት መድረሳቸው፣ ንብረት ማውደማቸውና ነዋሪዎችን ማፈናቀላቸው ይገኝበታል እንደ ሪፖርቱ ከሆነ። በተጨማሪም ጥቃቱ ያነጣጠረው በከፊል በብሔርና በሃይማኖታቸው ተለይተው የተመረጡ ሰዎችን ከየቤታቸው ለይቶ በማሳደድና በማጥቃት በከፊል ብሔርና ሃይማኖት ሳይለይ ሰላማዊ ነዋሪዎችን ወይንም ሲቪል ሰዎችን ሆነ ብለው በማጥቃት የተፈጸመ የወንጀል ድርጊት ነው ብሎታል። በወንጀል ድርጊቱ ሲሳተፉ የነበሩት ሰዎች ተግባራቸው ስልታዊና የተቀናጀ ወይንም የሰፊ ጥቃት አካል መሆኑን በማወቅ የተሳተፉበት እንደነበር ጠቅሶ እነዚህ በቡድን የተፈጸሙ ጥቃቶች ጠቅላላ ድርጊቶችና ውጤታቸው በሰብአዊነት ላይ የተፈጸመ የግፍ ከፍተኛ ጭካኔ ወንጀል መሆኑን ሪፖርቱ አመልክቷል። ኮሚሽኑ ባደረገው ምርመራ 40 የኦሮሚያ አካባቢዎች የአርቲስቱን ሞት ተከትሎ በነበሩት 3 ተከታታይ ቀናት በተከሰተው የጸጥታ መደፍረስ የ123 ሰዎች ህይወት ሲያልፍ ቢያንስ በ500 ሰዎች ላይም የአካል ጉዳት ደርሷልም ብለዋል። ህይወታቸው ካለፈ ሰዎች ውስጥ 35ቱ በሁከቱ በተሳተፉ ግለሰቦችና ቡድኖች የተገደሉ መሆኑን ኢሰመኮ ጠቅሶ በተጨማሪም ጥቃት ፈጻሚዎቹ በ306 ሰዎች ላይ የአካል ጉዳት አድርሷል ብለዋል። በመንግስት የጸጥታ ኃይሎች በተወሰደ እርምጃ ቢያንስ 76 ሰዎች የተገደሉ ሲሆን ከ190 በላይ ሰዎች የአካል ጉዳት እንደደረሰ ባቸው አመልክቶ በጸጥታ መደፍረስ ወቅት በተከሰተ ፍንዳታ፣ ቃጠሎና መሰል አደጋዎች 12 ሰዎች ህይወታቸውን ማጣታቸውን ሪፖርቱ ገልጿል። አምባሳደር ዲና ሙፍቲ ግብጽ ስላነሳችባቸው ስሞታ ምላሽ ሰጥተዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ባለፈው ማክሰኞ በሰጡት ጋዜጣዊ መግለጫ የአፍሪካ ቀንድና ምስራቅ አፍሪካ አካባቢ እንዲተራመስ የሚፈልጉ አካላት አሉ ማለታቸውን ተከትሎ ግብጽ ቅሬታዎችን ስትገልጽ ነበር። የሱዳንን ሰፊ መሬት ያዙ አለው ግን ለሱዳን ተቆርቋሪ እየመሰሉ ይረብሻሉ ያሉት ቃል አቀባዩ ስማቸውን መናገር ግን አልፈልግም፣ እናንተው ታውቋቸዋላችሁ ሲሉ ስም ከመጥቀስ ተቆጥበው ነበር። የግብጽ ውጭ ጉዳይ ሚኒስቴር ባወጣው መግለጫ የኢትዮጵያ ውጭ ጉዳይ ሚኒስቴር መስሪያ ቤት ቃል አቀባይ በግብጽ የውስጥ ጉዳይ ላይ አስተያየት መስጠታቸው ተገቢ አይደለም ብለዋል። አምባሳደር ዲና ሙፍቲ ግብጽን በተመለከተ ኃላፊነት የጎደለው አስተያየት ሰጥተዋል ያሉት የግብጽ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር አህመድ ሐፊዝ ግብጽ የግድቡን ግንባታ የምትቃወመው በሀገሪቱ ያለባትን ቀውስ ለማቀዝቀዝ ነው ማለታቸው ተገቢ አስተያየት አይደለም ሲሉም ነው የገለጹት። የኢትዮ ሱዳንን ግንኙነት እንንከባከባለን፣ ቁማር የሚጫወቱትን ማጋለጥ እንፈልጋለን፣ ለእነዚህ ሰዎች እድል አንሰጥም ያሉት አምባሳደር ዲና የአፍሪካ ቀንድና ምስራቅ አፍሪካ አካባቢ እንዲተራመስ የሚፈልጉ አካላት አሉ ያልነው ነገር ግን ሌባ ናት፣ ልጇን ስለማታምን ይህንን የምናደርገው እኛንን ካሉ ምንም ማድረግ አንችልም ብለዋል። አምባሳደር ዲና የውጭ ጉዳይ ሚኒስቴር ቃል አቀባይ የግብፅን ውጭ ጉዳይ በተመለከተ አስተያየት ሰጥቷል በሚል የግብፅ ውጭ ጉዳይ ሚኒስቴር በካይሮ የኢትዮጵያ አምባሳደር ተወካይ ማብራሪያ እንዲሰጡ መጥራቱም ይታወቃል። ይህን በተመለከተ ምላሽ ሰጡት አምባሳደር ዲና በተለያዩ ጉዳዮች ላይ ማብራሪያ ለመጠየቅ አምባሳደር ወይም ተወካይ መጥራት የተለመደ ነው ብለዋል። ይህ እኛም ልናደርገው የምንችለው ጉዳይ ስለሆነ ሊያነጋግር የሚገባ ጉዳይ አይደለም ነው ያሉት። አምባሳደር ዲና ሙፍቲ በድጋሚ የውጭ ጉዳይ ሚኒስቴር ቃል አቀባይ ከመሆናቸው በፊት በግብፅ የኢትዮጵያ አምባሳደር ነበሩ። አልአይን የመረጃችን ምንጭ ነው።
በቤንሻንጉል ጉሙዝ ክልል መተከል ዞን የተካሄደ በሚገኘው ህግ የማስከበር እርምጃ በርካታ የታጠቁ ኃይሎች እጃቸውን ለጸጥታ ኃይሉ እየሰጡ መሆኑን በጠቅላይ ሚኒስትር አብይ አህመድ የተቋቋመው የተቀናጀ ግብረ ኃይል አስታውቋል። የህግ ማስከበርና የጸጥታውን ዘርፍ በበላይነት የሚመሩት ሌተናል ጀነራል አስራት ደኔሮ የጥፋት ቡድኑ በመተከል ዞን በተለይም ቡለንና በቆጆ ወረዳዎች ዜጎችን በመግደል ንብረት የመዝረፍና የማቃጠል አረመኔያዊ ተግባር መፈጸሙን አስተውሰዋል። የተጠናከረ ዘመቻ በማካሄድ በአካባቢው ህግ በማስከበር ሰላምን ለማረጋገጥ በተደረገው ጥረት በርካታ የታጠቁ ኃይሎች እጃቸውን እየሰጡ መሆኑን ጠቅሰዋል። ታጣቂ ቡድኑ ቀደም ሲል የፈጸመውን ጥቃት ተከትሎ ስጋት አድሮባቸው መኖራቸውን ለቀው የነበሩ ዜጎችም ወደ ቀያቸው እየተመለሱ መሆኑን ሌተናል ጀነራል አስራት ደኔሮ ገልጸዋል። ግብረ ኃይሉ አካባቢውን ከተረከበ በኋላ በተለይ ስጋት ተፈጥሮባቸው የነበሩ ስፍራዎችን በማረጋጋት ወደ ተሻለ ሰላማዊ እንቅስቃሴ እንዲመለሱ ተደርጓል ምን ያለውት የኮማንድ ፖስቱ ፖለቲካና ህዝባዊ ውይይቶች መሪ አቶ ተስፋዬ በልጅጌ በዚጎች ላይ ጥቃት የፈጸመን ታጣቂ ቡድን የማደን ስራ መቀጠሉን ገልጸዋል። የተፈጸመውን ጥቃት በመምራትና በማስተባበር የተጠረጠሩና ጥቃቱን መከላከል ሲገባቸው ኃላፊነታቸውን ያልተወጡ አመራሮች ላይም ህጋዊና ፖለቲካዊ እርምጃ እየተወሰደ መሆኑን ተናግረዋል። የጥፋት ቡድኑን አላማ ያልተቀበሉ የጉሙዝ ማህበረሰቦችን ጨምሮ በተለያዩ የማህበረሰብ አካላት ላይ በአሰቃቂ ሁኔታ ህይወት ማጥፋት፣ አካል ማጉደልና ንብረት ማውደም መፈጸሙን ጠቅሰዋል። ችግሩ እኩይ አላማ ያላቸው ኃይሎችን ብቻ የሚመለከት መሆኑን ጠቅሰው በዘላቂነት መፍትሄ ለማበጀት ግብረ ኃይሉ ከአካባቢው ማህበረሰብ ጋር በቅንጅት እየሰራ ነው ብለዋል አቶ ተስፋዬ ብልጅጌ። የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን ከሰሞኑ እየተነሳ ያለውን የጎረቤት ሀገራት ውዝግብ በተመለከተ አስተያየት ሰጥተዋል። ኢትዮጵያ የጎረቤቶቿን ሰላምና ብልጽግና የምትመኝ ብቻ ሳትሆን የልጆቿን ህይወት ጭምር እየገበረች ሰላማቸውን የምትጠብቅ መሆኗን ነው አምባሳደር ሬድዋን የተናገሩት። የአውሮፓውያኑን ዘመን አቆጣጠር ለሚያከብሩ አካላት ባስተላለፉት የመልካም አዲስ ዓመት መልእክት በተጋጩ ጊዜም ሌት ተቀን ከማስታረቅ የምትታትር ሀገር ናት ብለዋል። በቅርቡም የሱዳንን ኃይሎች በማግባባት የተሳካ ሽምግልና ማከናወኗ ሱዳናውያን የኢትዮጵያን ሰንደቅ ዓላማ በማውለብለብ ጭምር ያረጋገጡት እውነታ መሆኑን በፌስቡክ ገጻቸው ላይ አስፍረዋል። የኢትዮጵያና ሱዳን ድንበር ውዝግብ ከመቶ ዓመታት በላይ የዘለቀ በመግባባት ይቋጭ ዘንድም የጋራ ኮሚሽንና የተለያዩ ኮሚቴዎች ተዋቅረው ከንጉሱ ጊዜ ጀምሮ እንቅስቃሴ ሲደረግ ቆይቶ አንድ ጊዜ በኢትዮጵያ ሌላ ጊዜ ደግሞ በሱዳን በኩል በተፈጠሩ ሁኔታዎች ብቻ ሳይቋጭ የሰነበተ መሆኑን አስታውሰዋል። በአሁኑ ወቅት በኢትዮጵያ በኩል ከመቼም ጊዜ የበለጠ ቁርጠኝነት እንዳለ ሱዳናውያን በግልጽ ያውቃሉ ብለዋል። ሆኖም በቅርቡ ኢትዮጵያ በውስጥ ጉዳይ በማተኮር ሰራዊቷን ወደ ሰሜን ስታዞር የሱዳን ኃይሎች ስፍራውን ለመቆጣጠር ባደረጉት እንቅስቃሴ የተፈጠረውን አለመግባባት በሁለቱ ወዳጅ ሀገራት መካከል ወደ ግጭትና ጦርነት እንዲያመራ ማን ከበሮ ሲደልቅ እንደነበር ግን የአደባባይ ሚስጥር እንደሆነ አምባሳደር ሬድዋን ተናግረዋል። ሰሞኑን አምባሳደር ዲና ለመገናኛ ብዙሃን መግለጫ በሰጡበት ወቅት አንዳንድ ኃይሎች ሱዳንን ከወዳጅ ሀገር ኢትዮጵያ ጋር በድንበር ውዝግብ ሰበብ ግጭት ውስጥ እንድትገባ በመገፋፋት ቀጠናውን በማተራመስ የውስጥ ችግሮቻቸውን አቅጣጫ ለማሳት በመንቀሳቀስ ላይ መሆናቸውን ገልጸው እንደነበርም አስታውሰዋል። ኬንያ፣ ጅቡቲ፣ ደቡብ ሱዳን ወይም ሶማሊያ እኛን ይሆን ብለው አልተጨነቁም፣ አልጠየቁም ያሉት ሚኒስትር ዴታው ከግብጽ በኩል በእርግጠኝነት እኛን ነው ማለት የሚሉ ይፋ ድምጾች እየተደመጡ መሆኑን ጠቅሰዋል። ስም ባንጠቅስም የምንሰራውን እናውቃለን፣ በትክክል እኛንን ካሉ ኢትዮጵያ ግብጽን ወክላ ስለ ግብጽ ልትከራከር እንዴት ይቻላታል ሲሉም አምባሳደር ሬድዋን ሁሴን ጠይቀዋል። ሌተናል ጀነራል አቦ ታደሰና አቻቸው ሌተናል ጀነራል ባጫ ደበሌ አፋር ክልል ተገኝተዋል። ሁለቱ በሰሜን ኢትዮጵያ የህግ ማስከበር ዘመቻውን በበላይነት እየመሩ የነበሩት የጦር ጀነራሎች በአፋር ክልል ሲደርሱ የአፋር ክልል ባህላዊ አለባበስና ሌሎች ለክብራቸው የሚመጥኑ የአቀባበል ስነ ስርዓቶች እንደተደረገላቸው የመረጃ ምንጮች ጠቁመዋል። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰና የራያ ግንባር ዋና አዛዥ ሌተናል ጀነራል ባጫ ደበሌ በአፋር ክልል ተገኝተው የአፋር ክልል ልዩ ኃይል የመከላከያ ሰራዊቱን በማገዝና የህወሓት ቡድን ወደ ጎረቤት ሀገራት እንዳያመልጥ ብሎም ወደ ማል ሀገር ሾልኮ ገብቶ ጥፋት እንዳያደርስ ላደረገው አስተዋጽኦም ክብርና ምስጋናቸውን አቅርበዋል። ከዚህ ባለፈም በአፋር ክልል በኩል የነበረውን የግንባር እንቅስቃሴ ተገኝተው የጸጥታውን ሁኔታ የተመለከቱ ሲሆን ሌሎችም ወታደራዊ ምልከታዎችን እንዳደረጉ ተዘግበዋል። ሁለቱም ጀነራሎች ማለትም ሌተናል ጀነራል አበባው ታደሰና ሌተናል ጀነራል ባጫ ደበሌ በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በድጋሜ ሰራዊቱን እንዲቀላቀሉ ጥሪ ከተደረገላቸው በኋላ በትግራይ ክልል እየተካሄደ የሚገኘውን የመልሶ ግንባታ በበላይነት እያገዙ ይገኛሉ። ከዛ ቀደም ብሎም በህወሓት ላይ የተወሰደውን ህግ የማስከበር እርምጃ በምዕራብ ሌተናል ጀነራል አበባው ታደሰ፣ በራያ ግንባር በኩል ደግሞ ሌተናል ጀነራል ባጫ ደበሌ በበላይነት እየመሩ ድል ማስመዝገባቸው የሚታወስ ነው። ጠቅላይ ሚኒስትር አብይ አህመድ እና የኤርትራ ፕሬዚደንት ኢሳያስ አፈወርቂ የፈረንጆችን 2021 አዲስ ዓመት በማስመልከት የመልካም ምኞት መልእክታቸውን ገልጸዋል። ጠቅላይ ሚኒስትር አብይ ለወዳጆቻችንና ለአጋሮቻችን ሁሉ መልካም አዲስ ዓመት ይሁንላቸው ሲሉ ነው መልእክት ያስተላለፉት። የፈረንጆቹ 2021 ለዓለም አቀፉ ማህበረሰብ ተስፋና ጥብዓት እንዲያመጣ ምኞታቸውን ገልጸዋል። በሌላ በኩል የኤርትራው ፕሬዚደንት ኢሳያስ አፈወርቂ የፈረንጆቹን 2021 አዲስ ዓመት በማስመልከት በጻፉት የእንኳን አደረሳችሁ መልእክት
ኤርትራውያን ባለፉት 80 ዓመታት የተለያዩ ፈተናዎችን በጽናት እየተጋፈጡ ድል ሲያስመዘግቡ የነበሩ ህዝቦች መሆናቸውን ጠቅሰው በተለይም የ2020 የፈረንጆቹ ዓመት ለኤርትራውያን ሆነም ለሌሎች ቀሪ የዓለማችን ህዝቦች ፈተናና አስጨናቂ ጊዜ እንደነበር ጠቅሰዋል። ኤርትራውያን እንደተለመደው የኮቪድ-19 የደቀነባቸውን ፈተናዎች በ2020 በጽናት እንደመከቱ ሁሉ ከዚህ በኋላ በመጪዎቹ ዓመታትም የሚፈጠሩ ተግዳሮቶችን በጽናት እንደሚመከቱ እምነቴ ነው ብለዋል። እንደ ፕሬዝዳንት ኢሳያስ አፈወርቂ መልእክት ከሆነ 2021 ዓመተ ምህረት ለኤርትራውያን ለዘላቂ ልማትና ሌሎች የእድገት ፕሮጀክቶች ላይ በትኩረት የሚንቀሳቀሱበት ዓመት እንደሆነ ነው በአዲስ አበባ የኤርትራ ኤምባሲ በፌስቡክ ገጹ ላይ ባሰራጨው መልእክት የገለጸው። ፕሬዝዳንት ኢሳያስ አፈወርቂ የፈረንጆቹን 2021 አዲስ ዓመት በማስመልከት በኤርትራ ቴሌቪዥን ለኤርትራ ህዝብ በቀጥታ የቴሌቪዥን ስርጭት መልእክት እንደሚያስተላልፉም ኤምባሲው በማህበራዊ ትስስር ገጾቹ ላይ ባሰፈረው መልእክት ገልጸዋል። ውድ አንዳፍታ ቤተሰቦች፣ አንዳፍታ ለተዜና የሰማችኋችሁን ይመስላሉ። ስለ አደመጣችሁን አመሰግንን። ሰናይ ጊዜ በያላችሁበት።